ሰላም ሌት ቆያችሁ ሆኑ ዲጂታል ተመልካቾቻችን ለሰኞ መጋቢት 22016 ለት 2016 ያገኘናቸውን ደንባ ዲጂታል ሰባት ዜናዎች ይዘ ይቀርበናል በዛሬ ዜና መሰናዱ የተለያዩ ጉዳዮችን አካተናል እስከ ፍጻሜው አብራችን እንድትቆዩ እየጋበዝን አሁን ወደ ዜናዎቹ እናልፋል የፕሪቶሪያው ስምነት አፈጻጸም መዘጌትን በተመለከተ በአዲስ አበባ ዝግ ንግግር ተጀመረ የአፍሪካ ህብረት ተወካዮች ባሉበት የፌዴራል መንግስቱና ትግራይ ክልል ጊዜ አስተዳደር ሀላፊዎች በፕሪቶሪያው ስምነት አፈጻጸም መዘጌት ዙሪያ ውይት ጀምረዋል ዛሬ ሰኞ መጋቢት ሁለት በአዲስ አበባ እየተካሄደ ባለው ዝግ ስብሰባ ላይ የፌዴራል መንግስቱን ወክለው በቅርቡ የብሔራዊ መረጃና ደህንነት አገልግሎት ኃላፊ የሆነው የተሾሙት አምባሳደር ሬድዋን ሁሴን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ና ብርጋዴር ጀነራል ደረብ ሞክሪያ ተገኝተዋል የትግራይ ክልል ጊዜ አስተዳዳሪው የጌታቸው ረዳ የህዋት ሊቀመንበር ዶክተር ደብረጽዮን ገብሪ ሚካኤልን ጨምሮ በጦርነት ወቅት የትግራይ ኃይሎችን ሲመሩ የነበሩት ጀኔራል ታደሰ ወረደ ና ጀኔራል ጻድቃን ገብረ ሰንሳይም ተሳታፊ ሆነዋል ከሁለቱ ወገኖች ተወካዮች በተጨማሪ የአፍሪካ የአሜሪካ ቀን ልዩ መልእክተኛ አምባሳደር ማይክ አመር ሰላም ያወረደውን ድርድር የመሩት የቀድሞ የናይጄሪያ ፕሬዚዳንት ሆሊሴጎኖ በሳንጆ እንዲሁም የቀድሞ የኬንያ ፕሬዚዳንት ውሩ ኬንያታ በውይቱ ላይ ተገኝተዋል በተጨማሪም በድርድሩ ላይ ታዛቢ እንደነበሩ የተነገረላቸው የአውሮፓ ህብረት የኬንያ እንዲሁም የደቡብ አፍሪካ ተወካዮች ተሳታፊ ሆነዋል ባለ12ለት አንቀጾ የፕሪቶሪያ ስምነት ጦርነቱን ከማስቆም ባለፈ የዜጎች ደህንነት እንዲረጋገጥ መልሶ ግንባታ እንዲካሄድ ተጠያቂነት እንዲሰፍንና በጦርነት እንዲሁም በረሃብ የተጎዱ አካባቢዎች እንዲያገግሙ ያለመ ነው የህዝብ ተወካዮች ምክር ቤት መደበኛ ጉባኤውን ነገ ያደርጋል ተባለ የፌዴራል ህዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 16ተኛ መደበኛ ስብሰባውን በነገ ሁለት ያካሄዳል የተባለው ምክር ቤቱ በስብሰባ የፌዴራል ጠቅላይ የፍርድ ቤት እጩ ዳኞችን ሹመት የፌዴራል መንግስት ግዢና ንብረት አስተዳደር ረቂቅ አዋጅን በተመለከተ የቀረበውን ሪፖርት ና የውሳኔ ሀሳብ እንዲሁም የኢትዮጵያ መገናኛ ብዙሀን ባለስልጣን የሰራተኞች አስተዳደር ረቂቅ ደንብን በተመለከተ የቀረበውን ሪፖርት ና የውሳኔ ሀሳብ መርምሮ ያጸድቃል ተብለዋል ኢትዮጵያ የሜዳይ ይሻንና ሽልማት ረቂቅ አዋጅን ና የህዝብ በዓላትን እንዲሁም የበዓላትን አከባበር ለመወሰን የቀረበ ረቂቅ አዋጅን መርምሮ ለዝርዝር እይታ ለሚመለከታቸው ቋሚ ኮሚቴዎች እንደሚመራም ተገልጿል በአማራ ክልል የመከላከያ ሰራዊት ዘመቻ ያካሄደው በክልሉ የነበሩና ጥቃት የተፈጸመባቸውን ክፍለ ጦሮች ለማዳን ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ የእግር መከላከያ ሰራዊት በአማራ ክልል ዘመቻ ያካሄደው በዋናነት በክልሉ የነበሩና በጽንፈኛ ኃይሎች ጥቃት የተፈጸመባቸውን ክፍለ ጦሮች ለማዳን ነው ሲሉ በኢትዮጵያ የጦር ኃይሎች ጠቅላይ ታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ናቸው የተናገሩት በአማራ ክልል የሚንቀሳቀሱ ጽንፈኛ ኃይሎች በትግራይ ክልል በሰሜን ዝ ላይ ከተፈጸመው ተግባር ተሞክሮ የወሰዱ በሚመስል መልኩ በአማራ ክልል በነበሩ የመከላከያ ሰራዊቱ ላይ ተመሳሳይ ድርጊት ፈጽመዋል ሲሉም ፊልድ ማርሻሉ ተደምተዋል የትግራይ የገነነው አንድ ሙሉ እዚ የታጠቀ ኃይል እዚያ ስለነበረ ነው ሲሉ የተደመጡት ፊልድ ማርሻል ብርሃኑ አማራ ክልል ግን ትልቅ ኃይል አልነበረም ነገር ግን ትግራይ ላይ እንደተደረገው በእነዚህ ወታደሮች ላይ ተመሳሳይ ነገር ተፈጽመዋል ብለዋል ኢትዮጵያ በቀጣይ አምስት ዓመታት ለደቡብ አፍሪካ የኤሌክትሪክ ኃይል ሽያጭ ለማቅረብ ማቀዷ ተጠቆመ ኢትዮጵያ ለጎረቤት ሀገራት እያቀረበች ያለውን የኤሌክትሪክ ኃይል ሽያጭ በቀጣይ አምስት ዓመታት ደቡብ አፍሪካ ድረስ ለመዘርጋት ማቀዷን የኢትዮጵያ ኤሌክትሪክ ኃይል አስታውቋል እስካሁን ኢትዮጵያ ኤሌክትሪክ ኃይል የምታቀርብላቸው ጎረቤት ሀገራት ሱዳን ጅቡቲ እና ኬንያ መሆናቸውን የጠቆመው የኢትዮጵያ ኤሌክትሪክ ኃይል ለደቡብ አፍሪካ ኤሌክትሪክ ኃይል ለማቅረብ እቅድ ተይዞ እየተሰራ ይገኛል ብሏል። በቅርቡም አድል ላይ ያለው ድርድር ሲጠናቀቅ ወደ ታንዛኒያ የሚጀምር መሆኑን የመለከተ ሲሆን ይህም ኢትዮጵያ ወደ ውጭ የምትልከውን ኤሌክትሪክ ኃይልና ከሽያጩ የምታገኘውን ገቢ በከፍተኛ ደረጃ ያሳድጋልን ብለዋል እስካሁን ከሱዳንና ጅቡቲ ይገኝ የነበረው ገቢ አምስት ሚሊዮን ዶላር እንደነበር የገለጸው ኢትዮጵያ ኤሌክትሪክ ኃይል በቅርቡ ወደ ኬንያ በአመት እስከ 200 ሜጋዋት የሚደርስ ኤሌክትሪክ ኃይል እየተላከ ይገኛልን ብለዋል በአዲስ አበባ ዩኒቨርሲቲ በተማሪዎች ማደሪያ ህንፃ የተነሳው ሰዓት በቁጥጥር ስር መዋሉ ተሰማ በአዲስ አበባ ዩኒቨርሲቲ በዛሬ ሁለት የእሳት አደጋ ቢደርስም በቁጥጥር ስር መዋሉን የአዲስ አበባ እሳትና ድንገተኛ አደጋ ኮሚሽን አስታውቋል አደጋው ሲቀሰቀስ ከህንፃው ያልወጡ አራት ተማሪዎች የነበሩ ቢሆንም የአደጋ ጊዜ ሰራተኞች ተማሪዎቹ ምንም ጉዳት ሳይደርስባቸው መውጣት እንዲችሉ መርዳታቸውም ተነግረዋል በአዲስ አበባ ስድስት ኪሎ ዩኒቨርሲቲ ቢዝነስና ኢኮኖሚ ፋካልቲ በተለምዶ የፍቢ ግቢ ተማሪዎች ማደሪያ ህንፃ ላይ ማለዳ ሰዓት ከ30 አደጋው መነሳቱ ና የእሳት አደጋ ሙሉ በሙሉ መቆጣጠር መቻሉንም ኮሚሽኑ አስታውቋል የእሳት አደጋውን ለመቆጣጠር አራት የአደጋ መቆጣጠር ተሽከርካሪ ሁለት አምቡላንስ ከ32 የአደጋ ጊዜ ሰራተኞች ጋር ተሰማርተዋል የተባለው የፌዴሬሽን ምክር ቤት አባሉ ከተሰወሩ ከአንድ ሳምንት በላይ ያስቆጥረዋል ተባለ የፌዴሬሽን ና አማራ ክልል ምክር ቤት አባሉ አቶ ሀብታሙ በላይነ ከሳምንት በፊት ለስብሰባ በሚል ከመኖሪያ ቤታቸው ከወጡ በኋላ ያሉበት እንደማይታወቅ ቤተሰቦቻቸውን ጠቅሶ አሻም ቴሌቪዥን ዘግበዋል ሁለት የቤተሰብ አባላት የምክር ቤት አባሉን ፍለጋ አዲስ አበባ ፖሊስ የፌዴራል ፖሊስ ወንጀል ምርመራ ቢሮ ቢጠይቁም እዚህ የለም የሚል ምላሽ እንደተሰጣቸው መግለጻቸውንም ዘገባው ጠቅሰዋል ይህንኑ ተከትሎ ለፌዴሬሽን ምክር ቤትና የኢትዮጵያ ሰብዊ መብቶች ኮሚሽን ማሳወቃቸውን አመልክተዋል የፌዴሬሽን ና አማራ ክልል ምክር ቤት አባሉ ሀብታሙ በላይ ነ በ2013 በተካሄደው ስድስተኛው ዙር ምርጫ የአማራ ብሔራዊ ንቅናቄ አብንን በመወከል በአማራ ክልል ምዕራብ ጎጃም ዞን ቋሪት ምርጫ ክልል ተመራጭ ናቸው በመጨረሻም የዌልሷ ንግሥት ለእናቶች ቀን የተነካካ ፎቶ በመልቀቋ ይቅርታ ጠይቃለች የኤልሶ ንግስት ለእናቶች ቀን የለቀቀችው ፎቶ በዜና ወኪሎች ውድቅ መደረጉን ተከትሎ ለተፈጠረው ግራ ምጋባት ይቅርታ ጠይቃለች ካትሪን በኬኒሲንግተን ቤተመንግስት የማህበራዊ ገጽ በኩል በወጣ መግለጫ ነው ይቅርታውን ይጠየቀችው እንደ ማንኛውም ጀማሪ ፎቶ አንሺ አንዳንድ ጊዜ እኔም ፎቶዎችን ለማሟሸት ሞክራለሁ ብላለች ካትሪን የኤልሶ ንግስት ኬት ሚድልተን ባለፈው ወጥር ገና ካደረገች በኋላ ለመጀመሪያ ጊዜ ነው የኤልሱ ንግስት ባነሱት ፎቶ ላይ ታየችው በቀድሞ ትዊተር በአሁኑ ኤክስ ላይ የለቀቀችው ኬት ትላንት ባጋራ ፎቶ ምክንያት ለተፈጠረው ግራ መጋባት ይቅርታ ጠይቃለሁ በአሉን ያከበሩ መልካሚ እናቶች ቀን እንዳሳለፉም አምናለሁ ብላለች የቤተ የማህበራዊ ሚዲያ ገጽ ያጋራው ፎቶ በመጠኑ ተነካክቷል ብለዋል ፎቶ የልሷ ንጉሥ በሁለት ወንዶች ልጆቿና በአንዲት ሴት ልጇ ተከባ በፈገግታ ተቀምጠ ያሳያል ውዲያንባ ዲጂታል ተመልካቾቻችን በዛሬ ያዝናቸው ሰባት ዜናዎች እነዚሁ ነበሩ በቀጣይ በተመሳሳይ እስከሚገናኝ ይንድረስ በሰላም